ሁሉንም የማህበረሰብ ክፍሎች ኤሌክትሪክ አገልግሎት ተጠቃሚ ለማድረግ 30 አመት እንደሚፈጅ ተገለጸ። የአዲስ አበባ ከተማ መስተዳደር በተለያዩ ተቋማት የሚገኙ ሰራተኞች ስለሚፈተኑበት ሂደት ማብራሪያ እንዲሰጥ ተጠየቀ። የአሜሪካና የቻይና ከፍተኛ ወታደራዊ አመራሮች በጋራ ጉዳያቸው ላይ መከሩ። ሰላም ጤና ይስጥልኝ ከሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን ተጀምረዋል። ብሩክታዊት አስራት ዜናዎቹን በመምራት አብራችሁ ቆያለሁ። ቀዳሚ ወዳደረግነው መረጃዎችን እንለፍ። በኢትዮጵያ ሁሉንም የማህበረሰብ ክፍሎች ኤሌክትሪክ አገልግሎት ተጠቃሚ ለማድረግ 30 አመት እንደሚፈጅ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት በየአመቱ ለ600,000 አዳዲስ ደንበኞች ተደራሽ ለመሆን እየሰራ መሆኑንም አስታውቋል። ማሌታ ማረ ተጨማሪ አላት። በኢትዮጵያ 60 በመቶ የሚሆነው የማህበረሰብ ክፍል የኤሌክትሪክ አገልግሎት ተጠቃሚ እንዳልሆነ ይነገራል። ይህም ማለት በእንጨትና በኩበት ጭስ ታፍነው ለልጆቻቸው ምግብ እያበሰሉ የሚሰጡ እናቶች እንዲሁም ደግሞ በዚህ የኩራዝ ጭላንጭል ህይወታቸውን የሚገፋው የማህበረሰብ ቁጥር ከፍ ያለ እንደሆነ ማሳያ ነው። ከዚህ ከአዲስ አበባ 50 ኪሎ ሜትር በማይሞላ ርቀት ላይ የሚገኙት የማህበረሰብ ክፍሎች የኤሌክትሪክ አገልግሎት ወይም ደግሞ የኤሌክትሪክ ኃይል ተጠቃሚ እንዳልሆኑም ነግረውናል። መብራት የለም። ይሄ ብነግራችሁ ስቃላችሁ። ይሄ በኢህአዴግ ጊዜ የቆመ ነው። መንግስትን መጠየቅ ብዙ ጊዜ አመት ነው ስንጠይቅ የቆየ ነው። ሁል ጊዜ መብራት እንዲገባል ጥያቄያችን ነው። እስካሁን መልስ አላገኘም። ኢትዮጵያ የህዳሴው ግድብን ጨምሮ በምትገነባቸው የኃይል ማመንጫ ግድቦች አማካኝነት ከአመት አመት የኤሌክትሪክ ኃይል የማመንጨት አቅሟ ከፍ እያለ እንደመጣ መረጃዎች ይጠቁማሉ። ይሁን እንጂ በመሰረተ ልማት አለመሟላት እንዲሁም በቂ የሆነ የገንዘብ አቅም ባለመኖሩ ምክንያት እስካሁን የኤሌክትሪክ አገልግሎት ተደራሽ መሆን የቻለው ከ40% ያልበለጠው የማህበረሰብ ክፍል ብቻ ነው። የኢትዮጵያ የኤሌክትሪክ አገልግሎት ተደራሽ ከሆነባቸው አካባቢዎች የሚሰበስበውን ገቢም ከ30 ቢሊዮን ብር ያልበለጠ መሆኑን የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሌላ ተናግረዋል። ተቋሙ በሚያገኛቸው ገቢዎችም አዳዲስ የማስፋፊያ ስራዎች እንደሚሰራበትም ገልጸዋል። ዘንድሮ አሁን ለምሳሌ ወደ 33 ቢሊዮን ለመሰብሰብ አቅደናል። ከኢነርጂ ሽያጭ ብቻ ማለት ነው። ወደ 600 ሺህ አዳዲስ ደንበኞች ኤሌክትሪክ የሚያገኙበትን ስራ ነው በመስራት ላይ ያለ ነው። ይሄም በነባሩ ከተሞች ውስጥ አዳዲስ ኢንዱስትሪዎች፣ የንግድ ተቋማት ተደራሽ የሚሆኑበት ሁኔታ አለ ማለት ነው። ይህን ስራ እየሰራን ነው። የመሰረተ ልማትን የማገዝም ስራ በተመሳሳይ ሁኔታ እየሰራን ነው ያለ ነው። በኢትዮጵያ የኤሌክትሪክ አገልግሎት በሁሉም አካባቢዎች በሚፈለገው ልክ ተደራሽ ለማድረግ የኢትዮጵያ ኤሌክትሪክ አገልግሎት የሚያገኘውን ትርፍ ለመንግስት ገቢ ሳያደርግ ለራሱ የማስፋፊያና የጥገና ስራዎች እንዲያውለው መደረጉን የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ አቶ አብድራህማን ኢድ ጣሂር ለተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከሳምንታት በፊት ሪፖርት ባቀረቡበት ወቅት ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት አሁን እያገኘ ባለው ትርፍ ብቻ በሁሉም አካባቢዎች ተደራሽ ለመሆን 30 አመት እንደሚፈጅም አስረድተዋል። አሁን ያለውን አቅም አጠናክሮ ቅሬታ እየቀረበበት ያለውን የተደራሽነት ችግር ለመፍታት ተጨማሪ ድጎማዎች መደረግ እንዳለበትም አንስተዋል። አንደርስታንድ አሁን ብዙ የህዝብ ጥያቄ ተብሎ ከሚነሳባቸው ኩባንያዎች ዋነኛው ይሄ ድርጅት ላይ ነው የሚያ እኛ አሁን የሚያተርፈውንም መልሶ ስራ ላይ እንዲያውል ነው እንደ መንግስት የተሰጠው አቅጣጫና በዛ ሲስተም ነው ይሄ ያለው ግን አሁን ኢትዮጵያ ውስጥ ላለው አሁን ለምሳሌ ይሄ ዩኒቨርሳል ኤሌክትሪፊኬሽን እነሱም አካል የሆኑበት በእነሱ ትርፍ ድርሻ ብቻ የሚሰራ ነገር ሊሆን አይችልም በፍጹም። አሁን ባለፈው አይ ቲንክ ለእናንተ ማቅርቧል ጥናት ሲያደርጉ በዛ ከሄደን ኦልሞስት ወደ 30 አመት ነው ሊፈጅብን የሚችለው ያንን እዛ ላይ ለመድረስ ማለት ነው። የኢትዮጵያ ኤሌክትሪክ አገልግሎት የመሰረተ ልማት ስርቆት በዓለም ላይ በከፍተኛ ደረጃ እየጨመረ የመጣው የኑሮ ውድነት፣ የብድሮች መደራረብ፣ በየአካባቢው ያለው የጸጥታ ችግር፣ በገጠር አካባቢ የሚገኙ ዜጎች በአንድ ቦታ ለመሰባሰብ በርካታ የህብረተሰብ ክፍሎችን ተደራሽ ለመሆን ተግዳሮት እንደሆነ አቶ ሽፈራው ገልጸዋል።
የዋጋ ንረቱን ለማረጋጋት በሚሊኒየም አዳራሽ በተዘጋጀ የንግድ አውደሪ ምርቶች በፋብሪካ ዋጋ እየተሸጡ ይገኛሉ። አውደሪው የተሰናዳው የገና በዓልን አስመልክቶ ነው። ሪፖርተራችን አርዶስ ታምራት በንግድ አውደሪው ተገኝታ የሚከተለውን ዘገባ አዘጋጅታለች። መጪው ገናን አስመልክቶ ሸማቾችና ነጋዴዎችን በአንድ ቦታ ሊገናኙ የሚችሉበት ቦታ ኤግዚቢሽን ነው። ታዲያ በሚኒሊም አዳራሽ ገናን በሚኒሊም ኤግዚቢሽን ተገኝተናል። ያሉት ምርቶች ምን ይመስላሉ የሚለውን ነገር እናስቃኛችሁ ወደድን። ሰላም እንዴት ናችሁ? ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን አደረሰሽ። እንኳን አብሮ አደረሰን። ባል መስሏት እና መሰግናለን። እንኳን ደህና መጣችሁ። እንታወቅ። ጎርጀስ ፈርኒቸርስ እንባላለን። በራሳችን ዲዛይን የሀገራችን ምርት ነው። የሀገራችን የኢትዮጵያ ምርት ነው። በራሳችን አርክቴክቸር፣ በራሳችን ዲዛይን፣ ራሳችን ባሰለጠናቸው ሰራተኞች የሚሰራ ፈርኒቸሮች ናቸው። የቤት ፈርኒቸሮችን አጠቃላይ ከአልጋ ጨምሮ እስከ ሶፋ ሁሉንም እናሟላ ሲሆን ከሶፋ ጨምሮ ፉል ፓኬጅ አለን። እንደምታዩት ቦይለሮች አሉ፣ ድስቶች አሉ፣ የሚያማምሩ እቃዎች አሉ። ድጋሚ ደግሞ ይሄኛው እኛ ሀገር ውስጥ የሚሰራ ነው። ይሄ እንኳን በእጅ የሚሰራ እቃ ነው። አዎ፣ ለኩኪስ፣ ለቆሎ፣ ፈንዲሻ፣ ዳቦ ማቅረቢያ ይሆናል እና በጣም የሚያማምሩ እቃዎች ናቸው። በአጠቃላይ እዚህ የምታያቸው የሉክሴል እና ኮምቴል ምርቶች የሀገር ውስጥ ምርቶች ናቸው። ሀገር ውስጥ የሚገጣጠሙ ናቸው። ከአነስተኛው ምርት ብንጀምር ለምሳሌ እነዚህ ማንደጃ የምንላቸው ኖርማሊ ቤት ውስጥ የምንጠቀምባቸው በጥሩ ኳሊቲ ሬዚስታንስ የተመረቱ እንዲሁም ሙቀት ከዚህ ወደዚህ እንዳይወርድ መከላከያ ያላቸው እና ጥሩ ጥራት ያላቸው ከውጭ ከሚመጡት የተሻለ ለእኛ ሀገር ስታንዳርድ ሆነው የተመረቱ ናቸው። አነስተኛ የሆነው ከዛ ቀጥሎ ደግሞ የተለያዩ አይነት ኦቨኖች አሉ። ኦቨኖቹ የተለያየ መጠን አላቸው። ዳቦ መጋገሪያው ላይም ያለው ስፔሲፊኬሽን ምንድን ነው? ከአክሰሰሪው ስንጀምር 3 ፓትራ አለው። ይሄኛው ፓትራ 5 ኪሎ የምንለው ማለት ነው። ከዛ 3 ኪሎ፣ ከዛ 2 ኪሎ ነው። በምርጫችን የፈለግነውን መጠቀም እንችላለን። ዋጋቸው አሁን እዚህ ላይ የማስታወቂያ ስለሆነ በፋብሪካ ዋጋ ነው፣ ፋብሪካ በሚያከፋፍልበት ዋጋ ነው እየሸጥን ያለ ነው። ስለዚህ አሁን ያለው ዋጋ ከ11300 ብር ጀምሮ ትልቁ የሚባለው 19000 ብር ነው ያለው። ድርጅታችን ኢቫን ጀነራል ይባላል። ብዙን ጊዜ የሚያመጣው መድኃኒቶችና የሕክምና እቃዎች ነው። አሁን ላይ ግን የውሃ ማጣሪያ ታብሌት እናመጣለን። አንድ ጃር 20 ሊትር የሚይዝ ውሃ አንድ ታብሌት ተጠቅመሽበት ከዚች አንድ ታብሌት ተጠቅመሽ 20 ሊትር ውሃ ያጣራልሻል። ክርስቶስ በግርግብ ስለተወረደ ግርግብ ነው ምን ሸጠው ያስ በጣም ባሉ እንዲታወቅ በጣም እንፈልገው ይሄን ነገር ነው። አት ያገራችን የሆነውን ነገር እሱን አቅርበናል። በተጨማሪ ለማስጌጣም ይሁን ነው ነገሮች ቦሎች ያው ክርስቶስ ብርሃን ስለሆነ ድረስ ብርሃኖች ይዘናል። ጫማዎች አሉ፣ ቀበቶች አሉን፣ ጌጦች አሉን። ግርግብ ከ1500 ብር ጀምሮ እስከ 3000 ብር ድረስ አለን። ትልቃውን ያሉጣለን። በጣም ይተልቃልን። የዚህን ትልቃለን። እሱ 3500 ብር ነው ማለት እነዛ ትንሽ ወመጣ 1500 ብር ነው የሚሸጠው። ቦታ ስንሰጥ በነፃ የሰጠነው እስከ 50 ሰው የሚደርሱ የእርዳታ ድርጅቶች አሉ። በነፃ ነው ቦታውን የሰጠናቸው። ከዛ ውጪ በእናት ባንክ ስፖንሰርነት የመጡ በእናት ባንክ ተበድረው የሚሰሩ ነጋዴዎችን 65 ነጋዴ ለነሱ 1/3ኛውን ብቻ ከፍለው እንዲሰሩ እናት ጋር አነስተኛ እናት ጋር ነው የሚሰሩ ነጋዴዎች ናቸው። እኛም እነሱን ለመደገፍ 1/3ኛውን ብቻ አስከፍለን እንዲሰሩ አድርገናል። ይሄ በአይነቱ ለየት ይላል። ሰውን ከመደገፍ አንጻር ነው። ሁለተኛ ተጠቃሚውንም ይጠቅማሉ ብለን እናስባለን። ለምን እነሱ ቅናሽ አግኝተዋል፣ ለተጠቃሚውም ቅናሽ ነው የሚሸጡት። ገናን በሚሊኒየም አዳራሽ ኤግዚቢሽን ከ10000 በላይ ተሳታፊዎች እንደሚኖሩ ይጠበቃል። ታዲያ ይህ ኤግዚቢሽን እስከ ታህሳስ 27 2016 እንደሚቆይ ሰምተናል። በምስራቅ አፍሪካ የውጭ ቀጥተኛ መዋለ ንዋይን በመሳብ ዩጋንዳ ከፍተኛውን ድርሻ መያዟ ተሰምቷል። ኢትዮጵያ ቀጥተኛ መዋለ ንዋይ ፍሰትን በመሳብ ከአንደኛ እስከ ሶስተኛ ካሉት ሀገራት ውስጥ አትገኝም። ሳምሶን ገርሉ በጉዳዩ ላይ ተጨማሪ አለው።
بتر هلت شاسرة لتامة مهرات يتباب بروت من قصات درجت بمسراك أفريكا يوج قطتن يامو على نواي فساتن بمساب كأفريكا إثيوبيان يميتكا كلاتن دليلة أستاوكونا برم بقزيو هاگريتو هلت نتبع مست بليون دولارن ودراسوا مساب چلان برم يه بولت شاسرة لتامة مهرات كان برو بسمت متو مليون دولار بيك أنسم كمسراك أفريكا يوج امو على نواي بمساب يميقدا دراتان برم اسكولت شاسرة لات أقاماش درس يالوني كتناون كتن يوج معلن وايف الساتن بتملكتا يوتا ريبورتن دام ملكتهم يمسراك افريكا ويتواك انديل ايتوبيا زاري كوالا هنا يمتكتل هنا لج كينيا تانزانيا نيوغاندا بولت شاسرة لتامة مرات اسرا سوس نتقب سوست بيليون دولار كتتنيا يوج معلن وايف الساتن بغارة مساب چلوال بكتناو اكونوميا ويان سرا ريميگن يوغاندا اسر نتقب هلت بيليون دولار كتتنيا هنا يوج معلن وايف الساتن بمساب كاناتلاي كف بلاتكم دالج يهم ليوغاندا لسدست شی سوس متوزی گوچوا یه انجراگه بتن اندت زرگاس چلوات حال. لیلان یوا گورا بیت هاگر کینیام یه اوچ کتتن یا موالن واین به مساب که قدمو تامتات بانده متو اسرا سبات به متو ادگت اسمز گبال لچ. هلت بیلیون دولار وده هاگر را یاس گبات چو کینیام سبات شی سمم متو اسرا زدن یه میهونو تزی گوچوا سراگین تو یه او دموستن یا مهون چلو حال. تانزانی اندیهو አንድ ነጥብ 3 ቢሊዮን ዶላር ቀጥተኛ መዋለ ንዋይ ፍሰትን ወደ ሀገሯ አስገብታለች። ኢትዮጵያ በዚህ ሰንጠረዥ ውስጥ ከሰረኛዎቹ ተርታ ላይ ትገኛለች። በርካታ ፕሮጀክቶችን ወደ ሀገሯ በመሳብ ቀዳሚዋ ኬንያ ናት። ሌላኛዋ የምስራቅ አፍሪካዊቷ ሀገር ዩጋንዳ ባላት የተፈጥሮ ነዳጅ ውስን ቁጥር ያለውን ግን ከፍተኛ ወጪን የሚጠይቅ መዋለ ንዋይ ፍሰትን ከፈረንሳይ በመሳብ ኬንያን በልጣታለች ሲል Pivot to Grow በሪፖርቱ ጠቁሟል። ከኮቪድ ወረርሽኝ መከሰት በኋላ ያገገመ ባለው የዓለም ኢኮኖሚ ውስጥ አፍሪካ ከፍተኛ የውጪ መዋለ ንዋይን በመሳብ ተጠቃሽ መሆን ስትችል ምስራቅ አፍሪካ ደግሞ ዋነኛ መዳረሻ ሆናለች ተብሏል። ምንም እንኳን አህጉሪቱ ወደ መዋለ ንዋይ ፍሰቱ መድረክ ተመልሳለች ቢባልም የቀጠናው ሀገራት ዛሬም ድረስ በርካታ ስራዎችን መስራት ይቀራቸዋል ብሏል ዘገባው። ከኮቪድ ወረርሽኝ ያገገመ ያለው የአፍሪካ ኢኮኖሚ ገና በማዝገም ላይ መሆኑ ለኢንቨስተሮቹ ፈተና መሆኑን ይኸው ሪፖርት ጠቁሟል። ሌላኛው ደግሞ የሀገራቱ የውጭ ብድር ጫና ነው። የአፍሪካ ሀገራት በ10 አመታት ውስጥ ታይቶ በማይታወቅ ከፍተኛ የዕዳ ጫና ውስጥ ይገኛሉ። ከኮቪድ ወረርሽኝ በፊት ወደ እድገት እየተንደረደረ የነበረ ኢኮኖሚ ባለቤቶቹ ናይጄሪያ፣ ጋና፣ ኢትዮጵያ፣ ኬንያ፣ ዛምቢያ እና ሞዛምቢክ ከጠቅላላ ሀገራዊ ምርታቸው በአማካይ 77 በመቶ የሚሆነው የውጭ ዕዳ እንደሆነ ሪፖርቱ ጠቁሟል። ይህም እየጨመረ ካለው የዋጋ ግሽበት ጋር ተደምሮ መዋለ ንዋይን በሀገራቱ ለማፍሰስ ለሚመጡ ባለሀብቶች ጫናውን ድርብ ያደርገዋል። በ2012 ዓመተ ምህረት 2.5 ቢሊዮን ዶላር ተመን ያላቸውን 34 ፕሮጀክቶች መሳብ የቻለችው ሀገር ኢትዮጵያ በ2013 ከአምስት የበለጠ የውጭ ቀጥተኛ መዋለ ንዋይ ፍሰትን መሳብ አልቻለችም። በቀጣዩ ዓመት በ2014ም ቢሆን ካለፈው ዓመት አንድ ብቻ በመጨመር 6 የውጭ ቀጥተኛ መዋለ ንዋይ ፍሰትን ብቻ መሳብ እንደቻለች ሪፖርቱ አመላክቷል። የአሜሪካና የቻይና ከፍተኛ ወታደራዊ አመራሮች ከአመት በኋላ ተቋርጦ ከቆየው የሁለቱ ሀገራት ወታደራዊ ግንኙነት በኋላ በበይነመረብ ውይይት ማካሄዳቸው ተነግሯል። ከውጪ ለዝርዝር የመረጥነው ጉዳይ ነው። በላይሁን ፍሳ በዝርዝር ተመልክቶታል። የአሜሪካና የቻይና ከፍተኛ የጦር መሪዎች መልካም ጅማሬ ነው የተባለለትን የበይነመረብ ውይይት ማካሄዳቸው ተገልጿል። ሁለቱ ሌላ ሀያላን ሀገራት ለወራት አቋርጠውት የነበረውን ወታደራዊ ግንኙነት ከወር በፊት ፕሬዚዳንት ጆ ባይደንና አቻቸው ሺጂፒንግ በፍራንሲስኮ በተገናኙበት ወቅት ግንኙነቱን እንደገና ለመጀመር ተስማምተው ነበር። ዛሬ ላይ ታዲያ የሀገራቱ ከፍተኛ የጦር መሪዎች ለመጀመሪያ ጊዜ ነው የተባለለትን በበይነመረብ የታገዘ ውይይት ማካሄዳቸውን አርካንሳስ ዘግቧል። መሪዎቹ በሁለቱ ሀገራት መካከል ያለውን ወታደራዊ ፉክክር ኃላፊነት በተሞላበትና ገንቢ በሆነ መልኩ መሆን እንዳለበት መወያየታቸውም ታውቋል። ቀጠናዊና ዓለም አቀፋዊ የጸጥታ ጉዳዮችም በጦር መሪዎቹ ውይይት የተነሱ ሀሳቦች ናቸው ተብሏል። በሁለቱ ሀገራት መካከል ወታደራዊ ግንኙነት መኖሩና ውይይት መደረጉ አለመግባባቶችንና ሊከሰቱ የሚችሉ ጦርነቶችን ለማስቀረት ያግዛል ሲሉ የአሜሪካ አየር ኃይል ጄኔራል ቻርልስ ብራውን ተናግረዋል። የቻይናው ጄኔራል ሊዩ በበኩላቸው አሜሪካ ቻይናን በሚገባ መረዳት እንድትችል በሁለቱ ሀገራት መካከል ጤናማና ቀጣይነት ያለው ወታደራዊ ግንኙነት
قلف مهونون تناغروال چاينا که امریکا غاري اللاتن وطادرائي گنينيون نتيا قوارتا چو يا امریکا مكربيت آفا گوبايه هونوت نانسي پيلوسي وده تايوان يفاوي گوبينيت ما كايدا چون تكتلو نبر يا پيلوسي گوبينيت تايوانن يگزاتي عنداكال ناتبلا بمتك وطرو چاينا زند كتاني قسك قسنا كفتن يو تادرائيون قسك قاسيني اسكتل نبر يان تكتلو وده اونو که امریکا غاري اللاتن وطادرائي گنينيون نت ماكومان چاينا استاوكج امریکا بكل بانصارو ليالك بتقاربو بزي عامت يكاتي تاسرارات با امریکاوا كالورينا دبباوي غزات يه چاينا ناچو يتبالو يه سللا فينياوش مگن يتاچون تكتلو نو كه چاينا غاري اللاتن وطادرائي گنينيون نت ماكوارتوان يتناگرچو بوقتو چاينا فينياوشو يه سللا اندالو هونو بتگلسم امریکا بانصارو فينياوشو يه چاينا وطادرائي قنيتا كالناچو مالتو يتاوسال China كمريت كف بلومي غواز كاغريتو تورغاري تقناجا يمرجا مسبسبيا يفينيا بروغرام اندالات لماوك چلنال كور بفيت پريزدانت شي جي پينك ودا امريكا كنتو كا پريزدانت جو بايدن غار بفرانسيسكو بتغنان يوبتو وقت قوارتو يكو يون وطادر ايگن يونت اندغنا لما جمر مسما ماتاچون جو بايدن يفادر غو نبر كتسانيا يهونا وطادر ايگن يونت لما قتل تسمام تنال ባለመግባባት በሁለቱ ሀገራት መካከል ወታደራዊ ግንኙነቶች ተቋርጦ ቆይቷል። ቀጥተኛ ክፍትና ግልጽ ወደ ሆነው ወታደራዊ ግንኙነትም ተመልሰናል። ሁላየ ተደረገው የሀገራቱ ከፍተኛ የጦር መሪዎች የበይነመረብ ውይይት ታዲያ ዳግም የተጀመረው የሀገራቱ ወታደራዊ ግንኙነት አሃዱ ነው ተብሏል። ሀገሬ ዜናችን እንደቀጠለ ነው። ከኮሜዲያኖች ሁሉ የተለየ መሆኑ በብዙ ይዘንድ ይነገራል። በሚያሳያቸው ትዕይንቶች ባረማመዱ እንዲሁም በአላባበሱ ቀልብን በመሳብ ደስታን ፈጥሯል። ቻርሊ ቻፕሊን ቻርሊ ህልፈተ ህይወቱ ልክ በዛራው ቀን ነበር። በእለቱ ለናዋሳቹ የመረጥነው ጉዳያችን ነው። ተከታተልን መለስ በስራ ብዛት የተጨናነቀን አምሮ በህይወት ወጣውረድ ምክንያት ድባቴ ውስጥ የገባ አስተሳሰብ ቀላል ለማድረግ የኪነ ጥበብ ስራዎች የማፍታታት አቅማቸው ከፍተኛ ነው። በተለይ ፈገግታን የሚያጭሩ የኮሜዲ ስራዎች የብዙዎች ምርጫ ሲሆኑ ይስተዋላል። በዚህ ስራ ላይ የተሰማሩ ሰዎች ኮሜዲያን ሲባሉ ሰዎች በኮሜዲያን ደስታን ያገኛሉ፣ ያዘኑትም ይጽናናሉ፣ የከፋቸውም የደስታቸው ምንጭ ያደርጋሉ። የኪነ ጥበቡ ባለቤቶችም መተዳደሪያቸው ይሆንላቸዋል። በሚሰሩት ስራም በሰው ልብ ውስጥ ሰርጸው ይቀሩ ኮሜዲያኖች አሉ። ከነዚህም ውስጥ ደግሞ ቻርሊ ቻፕሊን በጉልህ ይነሳል። ቻርሊ የሚታወቀው ድምጽ አልባ በሆኑ የኮሜዲ ስራዎች ነው። ቻርሊ የፊልም ተዋናይ ዳይሬክተርና ጸሐፊ እንደነበር ይነገራል። ቻርሊ በፊልሞች ታሪክ ውስጥ ካሉት ሳቅን ከመፈጠሩ ዋነኛና አንዱ ነበር። የቻርሊ ቻፕሊን አስቂኝ አካሄድና አለባበስ በአለም ዙሪያ ካሉት አዳሚዎች አድናቆትንና ተወዳጅነትን አትርፎለታል። ውልደቱ እንደ ጎርጎሮሳውያን አቆጣጠር ሚያዝያ 16 ቀን 1889 በእንግሊዝ ሀገር ነበር። ቻርሊ ወላጆቹ በፍቺ ከተለያዩ በኋላ እድገቱ በማደጎ ቤት ሆነ። በመጠኑ መጻፍና ማንበብ ከጀመረ በኋላ ትምህርቱን አቋርጦ ከኮሜዲያኖች ቡድን ጋር እየተዟዟረ ዝግጅቶችን ማቅረብ ጀመረ። በኋላ ላይ አስቂኝ ገጸ ባህሪያትን እየወከለ መተወን ጀመረ። በ19 ዓመቱም በእንግሊዝ ከመታወቁ ተዋናዮች አንዱ ለመሆን በቅቷል። በ1910 ቻርሊ ዝግጅቶቹን ለማቅረብ ወደ ዩናይትድ ስቴትስ ተጓዘ። በዚህ ወቅት በድምጽ አልባው የኪስቴል አስቂኝ ተከታታይ ፊልም እንዲታወን በፊልም አዘጋጆች ተመረጠ። በእነዚህ ቀደምትነት ፊልሞች ውስጥ ቻርሊ የራሱንና የታወቀበትን የትወና ዘይቤ ቀየረ። በመቀጠልም ቻርሊ የሚታወቀበትን ዘ ትራምፕ የተባለውን ገጸ ባህሪ ይዞ መጫወት ጀመረ። በ1918 ቻርሊ የራሱን ስቱዲዮ በማቋቋም ብሔራዊ ፊልሞች ከተባለ ድርጅት ጋር የ1 ሚሊዮን ዶላር ውል የድምጽ አልባ ፊልሞችን ለመስራት ተዋዋለ። ቻርሊ አውቅ የፊልም ዳይሬክተር እንደነበረም ይነገራል። የፊልም ዳይሬክተር ሆኖ በሰራባቸው ጊዜያትም ታላቅነትን ያተረፈው በ1930ዎቹና በ1940ዎቹ በሰራቸው ፊልሞች ነው። በ1947 ቻርሊን የሰራው ሞንሲዮር ቬርዶክስ የተባለ ፊልም እጅግ በጣም ጠንካራ የሞራል መግለጫዎችን ከያዙና በስክሪን ላይ ከታዩ ፊልሞች ውስጥ አንዱ ነበር። በ1970ዎቹ ቻርሊን በፊልም ዙሪያ ላበረከተው ታላቅ አስተዋጽኦ እውቅና ተሰጥቷል። በ1972 በኒውዮርክ ከተማና በሆሊውድ ካሊፎርኒያ ውስጥ ልዩ እውቅና ከመቀበል ባለፈ ልዩ የአካዳሚ ሽልማትን ማግኘት ችሏል። እንደ አውሮፓውያን አቆጣጠር በ1975 የእንግሊዝ ንግስት ኤልዛቤት II የእንግሊዛውያን ክብር እንደሰጡት ተነግሯል።
ይህ ስጦታ ከተበረከተለት ከሁለት አመት በኋላ በስዊዘርላንድ ከዛሬ 47 አመት በፊት ልክ በዛሬው ቀን ታህሳስ 15 1969 ዓመተ ምህረት በተኛበት በ88 አመቱ እስከ ወዲያኛው አልፏል። ተመልካቾቻችን ከሀገሬ ዜና ጋር ስለሆናችሁ እናመሰግናለን። ከአንድ ሚሊዮን ሴቶች በአንዷ የሚከሰትን በሁለት ማዕፀን የማርገዝን ክስተት ስላስተናገደች ሴትና ሌሎች ጉዳዮችን ቆይት ብለን እናጋራችኋለን። አብራችሁ ነው። ተመልካቾቻችን ሀገር ዜናችን እንደቀጠለ ነው። አሁን ደግሞ ወደ አጫጭር ዜናዎቻችን ነው የምናልፈው። በኢትዮጵያ ቴሌቪዥን የልጆች ፕሮግራም ላይ ሰፊ አገልግሎት ከሰጡና ተጽዕኖአቸው ከላቀ ጋዜጠኞች አንዷ የነበረችው ጋዜጠኛ አይናለም ባልቻ የቀብር ስነ ስርዓት ዛሬ በቤተል ጊዮርጊስ ቤተክርስቲያን ተፈጽሟል። ሐምሌ 21 ቀን 1961 ዓ.ም ምረት የተወለደችው ጋዜጠኛ አይናለም በ1988 ዓ.ም ነበር የኢትዮጵያ ብሮድካስቲንግ ኮርፖሬሽንን የተቀላቀለችው። በተቋሙ ለ25 ዓመታት ስታገለግል ከቆየች በኋላ 15 ዓመትን የሰራችበት የህፃናት ክፍል ዳይሬክተር በመሆን አገልግላለች። የአንዲት ሴት ልጅ እናት የሆነችው ጋዜጠኛ አይናለም በህመም ምክንያት ታህሳስ 14 ቀን 2016 ዓ.ም በሞት ተለይታለች። ሀገሬ ቴሌቪዥንም ለቤተሰብና ወዳጅ ዘመድ መጽናናትን ይመኛል። የአዲስ አበባ ከተማ መስተዳደር ከ14000 በላይ የሚሆኑ በተለያዩ ተቋማት የሚገኙ ሰራተኞች የምዘና ፈተና ይወስዳሉ ማለቱን ተከትሎ በጉዳዩ በአፋጣኝ ግልጽ ማብራሪያ እንዲሰጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠይቋል። ፓርቲው ዛሬ ባወጣው መግለጫ በመርህ ደረጃ ምዘናው ለማህበረሰቡ የሚሰጡ አገልግሎቶች በተሻለ ብቃት እንዲሰጡ ታላሚ ያደረገ ከሆነ የሚበረታታ ነው ብሏል። ይሁን እንጂ በአንድ መስሪያ ቤት ውስጥ የሚገኙ ዳይሬክተሮችና የቡድን መሪዎች ከአንድ ብሔር ከ40% በላይ ለሚበልጡ የማይገባ መገለጹ ከትምህርት ዝግጅትና ከስራ ልምድ የሚመነጩ የችሎታና የብቃት ጉዳይ ዝቅ ተደርገው ሊታዩ ይችላሉና ጥብቅ ጥንቃቄ ይደረግበት ብሏል። የብሔር ኮታን በዚህ ደረጃ ከፍተኛ መስፈርት አድርገው እያዩ በኃላፊነት ቦታ ላይ መደልደል አገልግሎትን ማቀላጠፍም ሆነ ማህበራዊ ፍትህን ማስፈን የማይችል አሰራር በመሆኑ በጽኑ የማወገዝና የምታገለው ተግባር ነው ብሏል ፓርቲው። የከተማው አስተዳደር ይህ የቴክኒክና ባህሪ ብቃት ፈተና ቅዳሜ ታህሳስ 20 ቀን 2016 ዓ.ም እንደሚሰጥ አስታውቋል። የግብርናውን ዘርፍ ለማዘመን የሚረዳ የፈጠራ ውድድር ሊካሄድ መሆኑ ተገለጸ። ፐርፐስ ብላክ ኢትዮጵያ አመታዊውን የአግሪ ኢኖቬሽን ኮንፈረንስ እና የፈጠራ ስራ ሽልማት ውድድር እያዘጋጀ መሆኑን አስታውቋል። በውድድሩ አንደኛ ለሚወጣ የ1 ሚሊዮን ብር ሽልማት ማዘጋጀቱንና እስከ 10ኛ ደረጃ ለሚይዙ ተወዳዳሪዎችም አብሮ ለመስራት እድል ማመቻቸቱን ገልጿል። ውድድሩ ለግብርናው ዘርፍ አለማደግ መንስኤ የሆኑትን የገበያ ትስስር አለመኖር፣ ዝናብና ማዳበሪያ ላይ ጥገኛ መሆኑን የሚፈታ መሆኑ ተገልጿል። የተጠቀሱትን ችግሮች የሚፈታ የፈጠራ ሀሳብ ያላቸው 1000 ሰዎችን የሚያወዳድር መድረክ ለማካሄድ ማቀዱን በሰጠው መግለጫ አስታውቋል። በርካታ ሱዳናውያን የሀገሪቱን ጦር እየተቀላቀሉ ነው ተባለ። ጦር ሰራዊቱ የሀገሪቱ ሁለተኛ ትልቅ ከተማ የሆነችውን ዋድ ማዳኒ በባላንጣ ቁጥጥር ስር መውደቋን ተከትሎ በዋይት ናይል ግዛት በርካታ ወጣቶችን እየመለመለ መሆኑን አልጀዚራ ዘግቧል። በሱዳን ጦርና ፈጥኖ ደራሽ ኃይሉ መካከል በሚካሄደው ጦርነት እስካሁን ከ9000 በላይ ንጹሃን ተገድለዋል።
ዓለም አቀፉ የገንዘብ ተቋም IMF 620.25 ሚሊዮን ዶላር ድጋፍ አጸደቀ። ድጋፉም ለሩዋንዳ፣ ለሶማሊያ፣ ለዲሞክራቲክ ሪፐብሊክ ኮንጎ፣ ታንዛኒያ፣ ብሩንዲና ኬንያ መሰጠው ተገልጿል። ድጋፉን ያገኙ ሀገራት ማህበራዊና ኢኮኖሚያዊ ማሻሻያዎችን ተግባራዊ እንዲያደርጉ፣ የበጀት ኪሳራ እንዲያቋቁሙ፣ የውጭ ምንዛሬ ክፍተታቸውን እንዲሞሉ ለማድረግ ያለመ መሆኑ ተመላክቷል። IMF ባለፉት 6 ወራት ከምስራቅ አፍሪካ ሀገሮች ጋር ከተስማማበት የ1.92 ቢሊዮን ዶላር የገንዘብ መዋጮ አንዱ መሆኑን ዘኢስት አፍሪካን ዘግቧል። የ32 ዓመቷ ኬስሊ ሃቸር በሁለት የተለያዩ ማህፀኖቿ ልጅ አርግዛ በሰላም መገላገል መቻሏ ተሰምቷል። ጽዮን ታደሰ ታሪኩን ታስቃኘናለች። የምንኖርባት ዓለም በተለምዶና ህግ የምትመራባቸው መንገዶች በርካታ ናቸው። አንዳንዴ ከነዚህ የተፈጠሩ ህጎች ወጡ ያልተለመዱ ክስተቶች ሲገጥሙ እንዲህም አለ እንዴ ብለን በግርምት እንሰማዋለን። እነዚህ ያልተለመዱ ክስተቶችም አንዳንዶቹ በተፈጠሩ የሚከሰቱ ሆነው ሲገኙ፣ አንዳንዶቹም ሰዎች ሳይንስና ሊያም ሌሎች መንገዶችን በመጠቀም ሲፈጥሯቸው እናያለን። ሰዎች አርቲፊሻል የማህፀን ቴክኖሎጂን ከመፍጠር ጀምሮ እስከ የሚወልዱት ልጅ ባህሪ ጨምሮ የጸጉርና የአይን ቀለም እንዲሁም የማሰብ አቅምን እስከ መወሰን የሚደርስ ቴክኖሎጂን በመፍጠር ዓለምን ጉዳስ ብለዋታል። ታዲያ ሰዎች ቴክኖሎጂን በመጠቀም እንዲህ ያሉ ክስተቶችን ሲፈጥሩ፣ ተፈጥሮ በራሷም ቀልብን የሚገዙ ክስተቶችን ፈጥራ ታስገርመናለች። ከወደ አሜሪካ የሰማነውም ዜና የተፈጥሮን አስገራሚነት የሚያሳየን ነው። በአላባማ ከተማ ነዋሪ የሆነችው ኬስሊ ሃቸር በሁለት ማህፀን ሁለት ልጆችን መውለድ መቻሏን ሰምተናል። የ32 ዓመቷ ሃቸር ከ17 ዓመቷ ጀምሮ ሁለት ማህፀን እንዳላት ብታውቅም በሁለቱም ማህፀኖቿ ጸንሳ ለመውለድ እችላለሁ ብላ አስባ እንደማታውቅ ትገልጻለች። ዘጋርዲያን ይዞት በወጣው ዘገባም እንደ ሃቸር ሁለት ማህፀን የሚኖራቸው ሴቶች ከአንድ ሺዎቹ ሶስት ሴቶች ብቻ ሲሆኑ ከአንድ ሚሊዮን ሴቶች በአንዷም በሁለት ማህፀን ማርገዝ የሚከሰት መሆኑን ገልጿል። ሁለቱንም ጽንስ በሁለቱ የተለያዩ ማህፀኖቿ ተረግዘው እንደነበርም ያትታል። በሁለት ማህፀን ማርገዝ ማለት ሁለት የተለየ እርግዝና ተከስቷል ማለት እንደሆነ የሚገልጹት ሃቸርን ሲከታተሏት የቆዩት ዶክተሮች በዚህም መንትያ ማለት እንደማይቻል ይገልጻሉ። የመጀመሪያዋን ልጅ በሰላም ከተገላገለች ከ20 ሰዓታት በኋላም ሁለተኛዋን ልጅ መገላገሏ ተገልጿል። እንዲህ ያለ እርግዝና ያጋጥመናል ብለን አስበን አናውቅም ያለችው ሃቸር ሁለት ጤነኛ ሴት ልጆችን በሰላም መገላገሏን በመግለጽ በበርሚንግሃም የሚገኘውን የአላባማ ዩኒቨርሲቲ ሆስፒታልን አመስግናለች። መጀመሪያውንም ሁለት ማህፀን ባላቸው ሴቶች ላይ የሚከሰተው እርግዝና የመጨናገፍ እድሉ ሰፊ በመሆኑ የሆስፒታሉ ሐኪሞች ከፍተኛ ክትትል ሲያደርጉላት እንደነበር የገለጸው የቢቢሲ ዘገባ በተደጋጋሚ በተደረገ የአልትራሳውንድ ክትትልም በሁለቱ ማህፀኖቿ የተለያዩ ጽንሶች መፈጠራቸውን ሃቸርን ጨምሮ ቤተሰቦቿን አስጨንቆ እንደነበር ይገልጻል። ይህ በአንዲት ሴት ላይ የተከሰተ ተፈጥሯዊ ክስተትም ዓለምን እያነጋገረ ይገኛል። ተመልካቾቻችን ከሀገሬ ቴሌቪዥን እለታዊ ዜናዎቻችን አበቁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ ይሁንላችሁ።